ባለፉት ዓመታት ከተሰሩ ያፈርና ውሃ ጥበቃ ስራዎች ዘርፈ ብዙ ጥቅሞች ማግኘታቸውን ያሳገርት ወረዳ አርሶ አደሮች ተናገሩ። የወረዳው ግብርና ጽፈት ቤት በበኩሉ በበጋ ወራት የተሰሩ ተፋሰሶችን በስነ ህይወታዊ ዘዴ ለማጠናከር ከ15 ሚሊዮን በላይ ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን ለመትከል ተዘጋጅቻለሁ ብሏል። ለዓለም ላይ ኮን ተጨማሪውን ይነግረናል። እዚህ የምንመለከተውን እጅግ አስቸጋሪ የሆነ መልክዓ ምድር የአሳግርት ወረዳ አርሶ አደሮች ቀን ከሌሊት በመልፋት የተፈጥሮ ሀብት ጥበቃ ስራ በመስራት ይህንን የመሰለ አረንጓዴ ሸማ አከናንበውታል። ይህንን ሲያደርጉ እንግዲህ ጥር ወር በገባ ቁጥር የተፈጥሮ ሀብት ጥበቃ ስራቸውን ለመስራት አካፋና ዶማቸውን አንስተው ያለማንም ቀስቃሽ ወደ ስራቸው ይወጣሉ። ልክ ጥር ላይ ሲመጣ ሲታወጅ በዚህን ቀን ሲባል አርሶ አደሩ አካፋና ዶማው ይዞ ሬዲ ሆኖ ይገኛል ማለት ነው። ለዚህም ራሱ ህዝቡ ማንም ሳያስገድደው ማንም ተገዶ ሳይሆን ራሱ ያወጣው ህገ ደንብ ጭምር አለ ማለት ነው። እንደዚህ እንኳን እንደዚህ ያለ ሸንበቆ ጥር ቀርቶ አስታጉቱ የለም ነበር። በዚህ ላይ በዚህ የሚታየው ላይ አስታጉቱ የለም ነበር። ጉቶ እየተፈለፈለ እየተነቀለ ነበር ለማገዶ እንትን የሚለው ፈቃደኝ በፈቃደኝነት ነው። ማንም አይጎተጎት፣ ምንም ጉትጎታ የማያስፈልገው ምክንያቱም ልምድ አለው። በልምዱ ነው እስካሁን ድረስ ይሄ መሬት ተፈጥሮ ሀብት ባይሰራለት ጠቅላላ በሙሉ ተጋግጦ ተጥቅም ውጭ ነበር የሚሆነው። ስለዚህ ህዝቡ አርሶ አደሩ አውቆታል። በዚህ አካባቢ ላይ የተፈጥሮ ሀብት ጥበቃ ስራ ከመሰራቱ በፊት በዚህ በምንመለከተው በታችኛው መንደር ላይ የሚኖሩ የማህበረሰብ ክፍሎች አካባቢያቸውን ለቀው ለመሄድ ሁላ የተዘጋጁበት ጊዜ እንደነበር ነግረውናል። ለዚህ ደግሞ የጎርፍ ተጋላጭነቱ እጅግ የከፋ ከመሆኑ ጋር ተያይዞ ማለት ነው። አሁን ላይ ግን እንደዚህ አይነት ስጋት የለም። እንደምታዩት ይሄ ቆለ ወይና ደጋው አካባቢ በጣም በአፈር መታጠብ ምክንያት እና በጎርፍ ምክንያት በጣም አስቸጋሪ ሁኔታ ውስጥ የነበረና ለሰፈራ ሌላ አካባቢ ሊሰፍር የተዘጋጀ እንደነበረ ያው መረጃዎች ያሳያሉ ማለት ነው። ከዛ በኋላ እንግዲህ ማህበረሰቡ በደንብ ከተግባባ ከተነጋገረ በኋላ በተለይ ከ2003 ጀምሮ በንቅናቄ የተፈጥሮ ሀብት ስራ በንቅናቄ መስራት ከተጀመረበት ጊዜ ጀምሮ እንግዲህ በተጨባጭ ለውጥ ያመጣንበት ማህበረሰቡ፣ አመራሩ፣ ባለሙያው ተግባብቶ ከሰራ ምን ያህል ለውጥ መምጣት እንደሚችል የሚያሳይ ነገር አለና በዚያ መንገድ በጣም የከፋ ችግር ውስጥ የነበረ በተሻለ ተግባብቶ ደግሞ ከሰራ ደግሞ ምን ያህል አካባቢ መቀየር መለወጥ እና ኢኮኖሚያዊ ተጠቃሚ መሆን እንደሚቻል ማሳያ የሚሆን ወረዳችን ጭምር ነው ማለት ነው። ዛሬ የተገኘንበት የአሳግርት ወረዳ ታሞ ቀበሌ ከኔዘርላንድስና ከደቡብ ሱዳን ጭምር እዚህ አካባቢ ላይ ተገኝተው ተሞክሮ የቀመሩበት አካባቢ ነው። ይሄ ደግሞ የስራቸው ውጤት ነው። ይህንን ለማስቀጠል እንግዲህ ዘንድሮም ከፍተኛ የሆነ ጥረት ሲያደርጉ ቆይተዋል። ክረምት እየተቃረበ መሆኑን ተከትሎ ይህንን የተሰራ የተፈጥሮ ሀብት ጥበቃ ስራ በስነ ህይወታዊ ዘዴ ለማጠናከር በተለይም የጌሾና ሌሎችም ሀገር በቀል ችግኞች ወቅቱን ጠብቆ ክረምቱ ሲደርስ እነኚህን ችግኞች በበጋው ወቅት በተሰሩት የተፋሰስ ቦታዎች ላይ እንደሚተከሉም ጭምር ነው የነገሩን። እንግዲህ ይህን ለማስቀጠል በዚህ በጀት ዓመትም ጭምር የተሰራው የተፋሰስ ልማት ጥበቃ ስራ እሱንም በኢኮኖሚያዊ ጠቀሜታ ባላቸው እንደ ጌሾ፣ ሌሎች አትክልትና ፍራፍሬዎች ለማጠናከርም ጭምር አሁን የዝግጅት ስራ እየሰራን ያለ ነው። አሁን በዘመቻ የሚሰራው የተፋሰስ ልማት ስራ አልቋል። በተናጠል ሰው በአርሶ አደሩ በሰፈሩ በአካባቢው እየሰራ ነው ያለው። እነኚህን በዚህ አመት 23 ቀን ነው ሁሉም ቀበሌ ይሰራል ተብለን የተግባባ ነው በንቅናቄና እሱ ተሰርቷል። አሁን ይህን የተሰራውን ደግሞ ተሰርቶ ብቻ ቁጭ አይልም፣ መጠናከር አለበት፣ ማልማት አለብን፣ መጠቀም አለበት አርሶ አደሩና ከዚህ አኳያ ጌሾችን እያዘጋጀን ነው። አጠቃላይ እንደወረደ ወደ 15 ሚሊዮን ችግኝ እናዘጋጃለን ብለን ጌሾን፣ ባህር ዛፍን፣ ሌላውን ጨምሮ ማለት ነው። አጠቃላይ አሁንም ከማህበረሰቡ ጋር እየተግባባን ክረምት ሲመጣ ችግኞችን ለማልማት ዝግጅት እያደረግን ያለ ነው ማለት ነው።